ደህና ናችሁ? ሰላም ነው አባት? እንዴት ናችሁ? ደህና። ያንተ ስም ማን ነው የሚባለው? መሰለ። ያንተሳ? አብዱሰላም። አብዱሰላም፣ ካርቶን ሲሰበስቡ እያየሁ ነበር። የሚሸጥ ነው? አዎ። እኔ ልግዛው ታዲያ? አረ እኔ ሰላም ያስፈልገኝ ነው ለሆነ ስራ ጉዳይ። እሺ እስቲ ስንት ነው ያንተን? እስቲ ወርጄ ልግዛ። አንድ ኪሎ ስንት ብር ነው የምትሸጡት? እኛ 9 ብር። አንድ ኪሎ 9 ብር። ምን ያህል ጊዜ ሆናችሁ ግን ይሄንን መሰብሰብ ከጀመራችሁ? ቆይቷል። ከዚህ የተሻለ ገቢ የምታገኙበትን ስራ ቢያስጀምራችሁ መስራት ትችላላችሁ? አዎ እንሰራለን። አረ በእውነት? እውነት። እነዚህም ስንት ነው የሚሸጡት? 100 ብር። እሺ ይሄኛው ሳ ቻርጀርስ? 150 ብር። 150። ይሄኛው ስንት ነው የሚሸጡት? 100 ብር። 100 ብር። ይሄኛው ሳ 100 ብር። 100 ብር። እቃውን የምትሸጡበትን ሂሳብ ተመኑን ጽፈናል። ይሄንን ሰርታችሁ ተለውጣችሁ ትልቅ ደረጃ እንደምትደርሱ ተስፋ እናደርጋለን። በርቱ፣ ፈጣሪ ይርዳችሁ። መልካም ስራ ጊዜ ይሁንላችሁ። መልካም ጊዜ ይሁንልህ አባ። መልካም። እሺ